እንደገና ረሃብን እንደገና እንደገና ናፍቆቴን እንደገና አንደኛ ቆሮንቶስ 12 ቁጥር 1 ላይ ወንድሞች ሆይ አሁን ደግሞ ስለ መንፈሳዊ ስጦታዎች ይህን እንድታውቁ ፈልጋለሁ ይላል። ቁጥር 4 ስጦታዎች ልዩ ልዩ ሲሆኑ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ሲሆን ጌታ ግን አንድ ነው። አሰራር ልዩ ልዩ ሲሆን ሁሉ በሁሉ የሚሰራ ግን ያው አንዱ እግዚአብሔር ነው። ነገር ግን መንፈስ ቅዱስ መገለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው። ለአንዱ በመንፈስ የጥበብን ቃል መናገር ይሰጠዋል፣ ለሌላው ደግሞ በዚያው መንፈስ የውቀት ቃል መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነትን ይሰጠዋል፣ ለሌላው ደግሞ በዚያው በአንዱ መንፈስ የመፈወስ ስጦታን ይሰጠዋል። ለአንዱ ታምራትን ማድረግ፣ ለሌላው ትንቢትን መናገር፣ ለሌላው ደግሞ መናፍስትን መለየት፣ ለአንዱ በልዩ ልዩ ልሳኖች መናገር፣ ለሌላው ደግሞ በልዩ ልዩ ልሳን የተነገረውን መተርጎም ስጦታ ይሰጠዋል። እነዚህን ሁሉ የዚያው የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ይሰጠዋል። አሜን በሉ። አሜን። ጌታ ኢየሱስ በመድር ላይ አገልግሎቱን ከጨረሰ በኋላ በቀራንዮ መስቀል ላይ ስለኔና ስለናንተ ኃጢአት ሞቶ በመንፈስ ቅዱስ ኃይል ከሞት ተነስቶ ለ40 ቀናት በልዩ ልዩ ማስረጃ ከትንሳኤው በኋላ መነሳቱን ካስረዳቸው በኋላ ሐዋርያ ሥራ ምዕራፍ 1 ላይ ቁጥር 4 ላይ ዮሐንስ በውሃ ጥምቋቸው ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድርም ዳርቻ ድረስ ምስክሮቼ ትሆናላችሁ እያለ የመጨረሻ ንግግሩ የኢየሱስ ይሄ ነበር። ኢየሱስ ከዚህ በኋላ በመድር ላይ የተናገረው ንግግር የለም። ይሄንን ይያለ ደመና እነሱ ያዩ ደመና ውስጥ ገብቶ አረገ፣ ጨረሰ። መንፈስ ቅዱስ በእናንተ ላይ ይመጣል፣ ኃይል ትቀበላላችሁ፣ ምስክሮቼ ትሆናላችሁ። ኃይልን እስክትቀበሉ ግን ምስክሮቼ አትሆኑ፣ አርፋችሁ ተቀመጡ። መንፈስ ቅዱስ በእናንተ ላይ ሲመጣ ግን እንደሌላ ሰው ይቀየራችኋል። አሁን ብዙ ሰዎች የምታቋቋቸው የምትመስሏቸው እዚህ የሚመስላችሁ ጓደኞቻችሁ የሚመስሏችሁ ስለነሱ ያላችሁ ዕውቀት እስከዚህ ድረስ ነው ያላችሁ ሰዎች ሁሉ መንፈስ ቅዱስ ሲመጣባቸው አታቋቋቸው። በቃ አታቋቋቸው ማለት አታቋቋቸው ሌላ ሰው ይሆናሉ። ከየት አመጣው ይሄንን ህውቀት? ማን ነው ይሄ ሰው? ከኛ ጋር ያደገው ሰው አይደለም ምን? አሁን ከዚህ ፕሮግራም በኋላ ብዙ ሰዎች እንደዛ ነው የሚሆነው። አይደሉም ጓደኞቻችሁ፣ ቤተሰቦቻችሁ ራሳቸው ስለናንተ ይሄ ልጅ እንዴ ልጅን አላቀውም ማለት ነው ትባላለህ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ተቀበላል። የመንፈስ ቅዱስ ኃይል ይወለ በሮችን ይከፋፈታል። የመንፈስ ቅዱስ ኃይል በሰዎች ዘንድ ተቀባይነትን ይሰጣል። የመንፈስ ቅዱስ ኃይል ከአመድ ላይ አንስቶ ሰው ያደርጋል። የመንፈስ ቅዱስ ኃይል በምንም ተአምር ተራ ሆነ እንድትሞታ አይፈቅድልህ። ዛሬ ተርበ መተው ከሆነ ይሄ ኃይል በኢየሱስ ያገኘሃል። ከጎናችሁ ላለው ሰው ንገሩት፣ ዛሬ ተርቤ መጥቻለሁ በሉት። በመንፈስ ኃይል ተሞልቼ ሄዳል። አሜን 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 አሜን። ራባሃቶካ የኢትዮጵያ ተስፋዎች እዚህ አደራሽ ውስጥ አለ። እስቲ እንደተቀመጣችሁ እጆቻችሁን አንሱ አንድ ጊዜ። እጆቻችሁን አንሱ እንደተቀመጣችሁ። ርቦኛል በሉት፣ ፈልጋለሁ በሉት።
ጠብቃለው እስኪ ሆነልኝ ግን አባቴ ለክብር ነገር በልውና ብሎ ለማደር ቸኮለብኝ ልቤ ሊያገኝ እንዴት ብዬ ኢየሱስ ሊያዘ ናፍቆቴነ የሁሉ አምሮቴ አንተን ማየት ክብር ጉጉቴ እጆቻችን አዙና Jesus Jesus Usterabes kemneka Yeterabeso alle zare Jesus ani alchile manor kalesia Jesus belelebet kibrluna Jesus ani berto andele Jesus, ustera bes kemneka. Jesus, ani alchile menor kalezia. Overflow ste yallachu jochachu naso. Stigo bay. Jesus, I never to. Jesus, Jesus en el cielo Jesus Jesus belilebet kibrluna yemagdes djemitenu bezunache wanten emishu amlakhen azayenilu kibru yetalskasawke wedet lebel ሁሉም ሰው ይቀመጣል። ቁጭ ትሉና እጆቻችሁን ታነሳላችሁ። ቁጭ ትላላችሁ። እጆቻችሁ መንፈሳዊ ዓለም ላይ እጅ ሲነሳ ትልቅ ትርጉም አለው ወገኖች። እንደገና ናፈኩ
ዛሬ ፈለኩ ይከበ ናናበሉት አረስሰኝ ስርቤት የማያስረው ዘባቂ ማይተብቀው ቢዘረግከላይታች ለምንም የማይመች ተገብሮ አደባባይ መድረክ ማይሻ የኢየሱስ ህልውና ህልውና ኢየሱስ ጌታ ነው ንቀመጣለን ሁላችን ሄሌሉያስ ሪቤሌሌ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 ሌ
ጠባቂ ማይጠብቀው ቢጠረግ ከላይ ታች ለምንም የማይመች ተገብሮ የማይቀር ፍቅር ተንክሎ አደባባይ መድረክ ማይሻ የኢየሱስ ህልውና ህልውና። እናመሰግናሃለን ጌታ መንፈስ ቅዱስ። ተርበነ መተናል ተጠምተን መተናል አንተን ፈልገን መተናል። ሳንነካ አንወጣ ሳንሞላ አንወጣ ሳንለወጥ አንወጣ። እናመሰግናሃለን። የጨለማ ኃይላት ሁሉ በኢየሱስ ስም ይታሰሩ። ክብር ለአንተ ይሁን። እልልታ ጭብጨባ ለጌታ።
ኢየሱስ ጌታ ቁጥር 4 የጸጋ ስጦታ ልዩ ልዩ ነው መንፈስ ግን አንድ ነው እስቲ በሉ የጸጋ ስጦታ ልዩ ልዩ ነው እስቲ በሉ ልዩ ልዩ ነው ልዩ ልዩ አንዱ መንፈስ ቅዱስ እሱ ውስጥ ሌላ እሷ ውስጥ ሌላ አንተ ውስጥ ሌላ ልዩ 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 ዘጋታ ለባህዶራ ይሄንን ግፍት ይወላችሁ አንዳንዱ 9ንም ነው ይዞ የሚወጣው አንዳንዱ 7 አንዳንዱ 5 አንዳንዱ 3 አንዳንዱ 9 አራ አሜን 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 ኢየሱስ ጌታ ነው አጨብጭቡና ቁጭ በሉ እኔ በህይወቴ ዘመን ካዮት ነገሮች አገልግሎት ላይ ከመንፈስ ቅዱስ ስጦታ የሚበልጥ ነገር በር የሚያስከፍት አገልግሎታችሁን ኢሊቬት የሚያደርግ በመድር ላይ ሄቪ ሆነ እንድታልፍ የሚያደርገው ስጦታ the gift of the holy spirit በጣም ነው የሚገርማችሁ የመንፈስ ስጦታ በህይወት ላይ በመጣ ቁጥር በጣም ሬር ሰው ነው የምትሆነው ተፈላጊ ሰው ነው የምትሆነው special ሰው ነው የምትሆነው የመንፈስ ቅዱስ ስጦታ በዘመድ አይገኝም በትምህርት ቤት አይገኝም ብዙ መጻፍ በማንበብ አይደለም ይገኛል እግዚአብሔር እንደወደደው መንፈስ ቅዱስ እንደወደደው ሱ እንደፈለገው ከተፈጠርክበት ዓላማ ጋር ወደዚህ ምድር ከተመጣህበት ዓላማ ጋር በተገናኘ ሁኔታ አምጥቶ አንተ ውስጥ ማኒፌስት ያደርጋል ደዛ ነው ቢለው ጸጋ ስጦታ ልዩ ልዩ መንፈስ ግን አንድ ነው አገልግሎት ልዩ ልዩ ጌታ ግን አንድ ነው አሰራር ልዩ ልዩ ነው ብዙ ሰዎች አሁን በዚህ ዘመን እየተቸገሩ ያሉት የኛ አይነት ካልሆነ ሌላ ሁሉ ስተት ነው ብሎ ያስባሉ አሰራር ልዩ ልዩ የዛሬ 50 አመት እግዚአብሔር ሲሰራበት የነበረውን አይነት ራሱ ዘንድሮም ኮፒ እንዲያደርግ ያስባሉ መንፈስ አንድ ነው አሰራር ልዩ ልዩ ነው እስቲ በሉ አሰራር ልዩ ልዩ ነው በሉ በሐዋርያት እንኳን እግዚአብሔር ሲገለጽ ሲሰራ የነበረው ኮፒ አይደለም ጴጥሮስ ዮሐንስ ኮፒ አይደለም ልዩ ልዩ ነው ልዩ ልዩ ነው በዘመናት መካከል ዲስፔንሴሽኖች አሉ እግዚአብሔር የሚፈልጋቸው ቻፕተር የሚቀይሩ ሰዎች አሉ የሙቭመንት አባቶች አሉ። ምገርም እኮ ነው። ሙቭመንት ውስጥ የሚያገለግሉ አሉ፣ መንገር ተራጊዎች አሉ። ጄነሬሽንን አንስተው የእግዚአብሔር ክብር ውስጥ የሚያስገቡ አሉ። እዚህ ውስጥ አሁን መንገር ተራጊዎች አሉ በኢየሱስ። ቡልዶዘሮች አሉ ይዘው የሚገቡ። አስፋልት ላይ አይደለም የሚነዱት እነሱ። መንገር ተራጊዎች አሉ። እሺ አሰራር ልዩ ልዩ ነው በሉ። እኔ መጽሐፍ ቅዱስ ላይ ያነበብኩት ጌታ ኢየሱስ ራሱ ሲያደርግ መጽሐፍ ቅዱስ ላይ ያልተጻፈ ጴጥሮስ በጥላው ሲፈውስ አይተናል አሰራ ልዩ ልዩ ዮሐንስ ላይ አላየንም ልዩ ልዩ እሺ ልዩ ልዩ ነው በል ልዩ ልዩ መንፈስ ቅዱስ ሲመጣ የዝማሬ ስጦታን ሲሰጥ ልዩ ልዩ ዜማው ልዩ ነው አዘማመሩ ልዩ ነው የሚያልፈው መልእክት ልዩ ነው የተሸከመው ክብር ልዩ ነው ዛሬ ልዩ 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 የሆነ ልዩ ስጦታ ይተወጣል እሺ እግዚአብሔር ግን አንድ ነው ነገር ግን ይላል ቁጥር 7 መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጣል ስለ manifestation of the spirit ነው የሚያወራው ለአንዱ ጥበብን መናገር በሉ ተናገሩ ጥበብን መናገር በሉ ጥበብ አንዳንድ ሰዎች ሁሉ ያወሩ እሱ መናገር ከጀመረ ሰው ሁሉ ጸጥ ነው የሚለው ከሰው ይወስድ እንደ ማር የሚፈስ ጥበብ ነው የሚወጣው the spirit of wisdom
ኢሳይያስ እኔ ከንፈሬ ረክሷል በዚህ በኃጢያተኛ ህዝብ መሃል ነው መኖሮ ሲል የእሳት ጉጠት ፒንሳ ታቃላችሁ ጉጠት ማለት ፒንሳ ነው ሄደና ከእሳት ውስጥ ፍም አንስቶ አፉን ነካው ዛሬ የሆነ ሰው አለ አፉ ውስጥ ፍም ከዚህ በኋላ አንደበት ውስጥ የሚወጣው ቃል የሰዎችን ሁሉ ልብ ፔኔትሬት ያደረገ ያለ አሜን እሺ the spirit of wisdom ባሉ ለካ ጥበብ spirit ነው አንዳንድ ዘማሪዎችን አይታችኋል እንዴት አርጎ ነው የጻፉት የደም መዝሙር በየም ሰማቸው መዝሙሮች አሉ ሰውየው ከዘማሪው ጋር ወይ ከዘማሪቷ ጋር ስታወሩ ከኖርማል ሰው ሁሉ በታች ናቸው ሲያወሩ መዝሙር ሲጽፉና ሲዘምሩ ካያችሁ በናቹራል ማይንድ የማይጻፉ ነገሮችን ነው የሚጽፉት ይሄ የጥበብ መንፈስ አግኝቷቸው ዛሬ የሆነን ሰው the spirit of wisdom አንደበቱን ያገኘዋል በናዝሬቱ በኢየሱስ ኢየሱስ ጌታ ነው አጨብጭቡና ቁጭ በሉ አሁን አይታችሁ ከሆነ በየሶሻል ሚዲያው በቲክቶኩ በፌስቡኩ በምኑ አጋነን ተቀብቶ ያስነሳቸው የእግዚአብሔርን ኪንግደም ለማበላሸት ክፋትን ብቻ የሰው መርዝን የሰው ስፒሪት ውስጥ የሚረጩ ብዙ ሰዎች ተነስተዋል ሰዎች ሲያድኑ አታዩ አጋነን ሲያስወጡ አታዩ ሲያስተምሩ አታዩ ቁጭ ይሉና አንድ ካሜራ ገዝተው የጀነሬሽንን ሩጫ ይበሉታል ብዙ ደጋፊ ያላቸው ለምን መሰላችሁ እነዚህ ሰዎች ቶፕ ላይ ተቀመጡት አሁን የጥበብ መንፈስ ያላቸው ልጆች እስኪገለጡ ከዚህ በኋላ አንተ ይያለ አጋነንት የተሞላ የዲያብሎስ ልጅ ሚዲያውን አይቆጣጠረው እግዚአብሔር ዛሬ የእሳት ጉጠት አንስቶ አንደበት አ የጥበብ መንፈስ በኢየሱስም ያገኝሻል የጥበብ መንፈስ በጌታ በኢየሱስም ያገኛል ጥበብን የመናገር ስጦታ በህይወት ላይ ማኒፌስት ያደርጋል ያመነ ሰው ይጮህና አሜን ይለኛል አጨብጭቡና ቁጭ በሉ ኢየሱስ ጌታ ብዙ እግዚአብሔርን ሰዎች አግኝቻለሁ አንዳንድ ሰዎች ጋር ቁጭ ብላችሁ መስማት ሲጀምሩ ገና መኖር እንዳልጀመራችሁ ይገባችኋል ካፋቸው ውስጥ የሚፈሰው ወደ ልባችሁ የሚንቆረቆረው ነገር ሲሰሙ ምን አይነት ሰው ነው ትላላችሁ ጥበብን የመናገር መንፈስ ያላቸው ብዙ ሰዎች ገጥመውኛል አጠገባቸው ለሰዓታት ቁጭ ብላችሁ ደቂቃዎች ሰከንዶች ነው የሚመስላችሁ ካንደበታቸው the spirit of wisdom ይፈሳል በዚህ ስጦታ የሚነሳ አንድ ሰው እንዳለ ዛሬ አማን ከዚህ በኋላ አዳዲስ ዝማሬዎችን እንሰማለን ከዚህ በኋላ አዳዲስ መጻሕፍቶችን እናነባለን ከዚህ በኋላ አዳዲስ የጥበብ ስብከቶችን እንሰማለን እነዛ የሚቀቡት ዛሬ እዚህ አድራሽ ውስጥ የእግዚአብሔር ሰዓት በላቸው ላይ በኃይል ይመጣ አጨብጭቡና ቁጭ በሉ ኢየሱስ ጌታ ሁለተኛው ዕውቀትን መናገር by the word of knowledge ዕውቀትን መናገር ማለት ስለ revelation knowledge ነው the gift of the holy spirit is knowing something you cannot know based on your own human intelligence something you cannot comprehend በሰው ልብ ውስጥ ተሰውሮ ያለ ወደፊት ሊሆን ያለ ቀድመ የምታይበት ነው ይሄኛው knowledge by the way word of knowledge ማለት በነገራችን ላይ prophetic insight ነው word of knowledge ወነተኛ የተቀቡ የትንቢት አገልግሎት ያላቸው ሰዎች ሲነሱ ፌክ የሆነ ካውንተርፊት ያዘጋጃል ሰይጣን ከዛ በኋላ እነዚህ ፌኮች በሚሰሩ ስተት ሙሉ አገልግሎቱ እንዲመታ አጋንንት የሚችልውን ያደርጋል እና የሰው ልብ የሚያወርዱት ሰዎች በመንደነው ሲሳሳቱ በነበሩ አጋንንት ባስነሳቸው ሰዎች ጥፋት ወነተም የሚያገለግሉትን ይመታና አሁን ጄነሬሽኑ የትንቢት አገልግሎት በቃ ወደ ኋላ የቀረ
ያልተማሩ ሰዎች ከገጠር የመጡ ሰዎች ማህይሞች የሚሰሩት አስመስሎ ሰይጣን በጀነሬሽኑ ማይንድ ውስጥ ያስገባን ያለው በዚህ ጊዜ መጽሐፍ ቅዱስ ግን የትንቢትን ስጦታ በብርቱ ፈልጉ ነው የተባለው። እስቲ በብርቱ በሉ። እርግጠኛ ነኝ ጳውሎስ ይጽፍ በብርቱ ፈልጉ ያለ አይመስለኝም። ተነስተው በብርቱ ያለ ነው የሚመስለኝ። እኔ እንደሱ ነው ማነበው። አምፕሊፋየር ገጥሜበት በብርቱ አሜን አሜን አሜን። መንፈሳዊ ስጦታዎችን ፈልጉ አለ። ግን ትንቢትን ግን እንድነሱ አይደለም አለ። በብርቱ ፈልጓል። አረ አሜን አሜን። ትንቢት መናገር የእግዚአብሔርን ድምጽ ሰምቶ ወደ ሰው ማስተላለፍ ከሱ የሚበልጥ ስጦታ ምን አለ? ምን አለ ወገኖቼ? አብዛኛው ሰው ግን አሁን ፕሮፌቲክ አገልግሎትን በቁራኛ እንዲያይ እንዳይወደው እንዲፈራው አጋንንት እየሰራ ነው ያለው። እኔ ደግሞ ማምነው ልንገራችሁ እንዲያውም በኃይለኛ የሚነሱ እዚህ አደረሽ ስታ ረማጋጣ እሳት ረመጥ ሆኖ የሚነሱ ይሄንን ስጦታ ምድሪቷ ላይ የሚገልጡ አጋንንት ያስነሳውን ክፋት የሚሰባብሩ እኔ ነኝ ካልክ ጮህና በኢየሱስ ስም አሜን በል። ኢየሱስ ጌታ ነው። ሐዋርያ ሥራ ምዕራፍ 2 ላይ እኮ በመጨረሻው ዘመን ሥጋ በለበሰ ሁሉ ላይ ከመንፈሴ ምን አደርጋለሁ? ወንዶችና ሴቶች ልጆቻችሁ የመጨረሻው ዘመን ማኒፌስቴሽን አንዱ ትንቢት ነው። መታወቂያ ከዚህ በኋላ ወርድ ኦፍ ኖሌጅ ይሆናል። አሜን በሉ ባካችሁ። አጨብጭቡና ቁጭ በሉ። ኢየሱስ ጌታ። አሁን መንፈሳዊ የሚመስሉ ሰዎች በዚህ ዘመን ምን አይነት ናቸው? በጣም የሚያምር ቶክሲዶ ወይም ደግሞ የጣሊያን ሱት የለበሱ የሚያምር ከረባት ያላቸው የመጽሐፍ ቅዱሳቸው በዚፐር ያለው ሌዘር ያለው ሲሰብኩ ደግሞ 9 እና 12 ነጥቦችን የሚሰብኩ ብራዘር ኢየሱስ እንደሱ አልነበረ። ኢየሱስ በሄደበት ሁሉ ትንቢት ይናገር ነበር። 5 ባሎች ነበሩሽ። አሁን ቤት ያለው ሰውዬ ራሱ ባልሽ አይደለም። ጥሪውና ነይ የህይወትን ውሃ ሰጥሻለሁ። አረ አሜን አሜን አሜን። በገሊላ አውራጃ ይላል ፀሐይ መስቶ በመሸ ጊዜ ኢየሱስ በህዝቡ ሁሉ ላይ እጁን ይጭን ነበር። አጋንንትን በታላቅ ድምፅ እየጮሁ ከህዝቡ ውስጥ ይወጡ ነበረ። አረ አሜን አሜን አሜን። የኔ የእምነቴ ጀማሪ ሐዋርያ የናዝሬቱ ኢየሱስ ነው። እሱ ደግሞ አጋንንቶችን አይቶ 7 ነጥብ አስተምራቸው ያስወጣቸዋል። ከዚህ በኋላ በእግዚአብሔር ኃይል ትገለጣለህ። በኢየሱስ ስም ይሆነብህ። አሜን በሉ ባካችሁ። አጨብጭቡና ቁጭ በሉ። አጋንንት ያለበትን ሰው ካውንስል አላደርግም። በናዝሬቱ በኢየሱስ ስም መንግያ አስወጣዋለሁ። ሸባ አካታ ዲከንቴንቶ ሉባ አሜን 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 አሜን። ዊ ዶንት ካውንስል ዲሞን ዊ ካስት ዘም አውት ኢን ዘ ኔም ኦፍ ጂሰስ። ኃይል ተቀበሉ። ሂዱ፣ እውራን አብሩ፣ አጋንንት አስወጡ፣ ለምጻምን አንጹ፣ ሙታንን አስነሱ። ጎ ሲመለሱ እንደዚህ ያሉ በስመ አጋንንት ሁሉ ታዘዙል፣ በስመ አጋንንት ሆይ ታዘዙል፣ በስመ አጋንንት ሆይ ታዘዙል። የእግዚአብሔርን ኃይል አልክድም። አሜን በሉ ባካችሁ። እኔ የአምልኮ መልክ ያላቸው ኃይሉን ግን የካዱ ጀነሬሽኖችን አልቀበልም። ይሄ ጀነሬሽን ኃይሉን የሚቀበል ኃይሉን የሚገልጥ ስጦታውን የሚገልጥ ነው። ያ ሰው እኔ ነኝ ያለ ጮሆ አሜን ይላል። አጨብጭቡና ቁጭ በሉ። ሸባው ደካንታና ረባህቶ ዲካንታንታ ኃይሉን ትገልጣለህ። በህንድ ትገልጣለህ። በላቲን አሜሪካ ትገልጣለህ። በአሜሪካ በአውሮፓ ትገልጣለህ። በዓለም ሁሉ ትገልጣለህ። ኢየሱስ ጌታ ነው። አጨብጭቡና ቁጭ በሉ። ሐዋርያው ጳውሎስ ለጢሞቴዎስ ሲናገር በመጨረሻው ዘመን ሰዎች ክፉዎች ይሆናሉ፣ ገንዘብ የሚወዱ ይሆናሉ፣ ከዳተኞች ይሆናሉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ፣
ከሁሉ በላይ ያለው ምን መሰላችሁ? ያምልኮ መልክ አላቸው ኃይሉን ግን ክደዋል ይላል። እኔ እግዚአብሔርን ኃይል አልክደም በለው ከጎን ላለስ። አጨብጭቡና ቁጭ በሉ። ኢየሱስ ጌታ። Word of knowledge ትንቢት ይላችሁ። ሐዋርያው ጳውሎስ ምን አለ? ልሳንን ስትናገሩ አለ ጉባኤ ውስጥ ሆናችሁ ልሳን ስትናገሩ በተራ በተራ ተናገሩ። አዲስ ሰው ቢገባ አለ ወደ ቸርች ጌታን ያላገኘ ሰው ቢገባ እነዚህማ ብዶች ናቸው ብሎ ይወጣላል። ግን አለ ትንቢት ስትናገሩ ቢገባ ግን አለ ልብ ውስጥ የተሰወረውን ምስጢር ስለምትነግሩት ተንበርክኮ ለእግዚአብሔር ክብር ይሰጣል አለ። አያችሁ የጳውሎስ አገልግሎት ሄዶ ሲያገለግል የሰው ልብ ውስጥ የተሰወረውን ሐሳብ ይናገር ነበር ማለት ነው። ይሄንን አገልግሎት ነው ጣላት ሊመታ የወጣው። ኢትዮጵያ ላይ ዘንዶ ሌዋታን ሊወጣው የወጣው አገልግሎት ዛሬ በኢየሱስ ሹባታካ ትንቢት ተናገራለ። ያንተ ትንቢት ምድር ላይ ጠባይለ። ትንቢት ተናገራለ። ካንተ አፍ የወጣው ቃል ምድር ላይ ጠባይለ። ያመነ ሰው አፉን ነክቶ እንደዚህ ይላል ከኔ አፍ ውስጥ በል የጥበብ መንፈስ የመገለጥ መንፈስ ከዛሬ ጀምሮ ወደ ምድሪቱ ይወጣል በል። ይሁንብህ በናዝሬቱ በኢየሱስ ይሁንብህ በናዝሬቱ በኢየሱስ። አጨብጭቡና ቁጭ በሉ። ትንቢትን ካድ ቢሉ ሰዎች እንዴት ልክድ ይችላሉ? አልችልም። ሰዎች ሁሉ ቢክዱና ብቻዬን ብቀር ትንቢት የሰራልኝን ስለማቅ በትንቢት ካፈር እንደተነሳው ስለማቅ ይሄንን word of knowledge እኔ ልረሳ አልችልም። ልክድ አልችልም። ዛሬ መንፈስ ቅዱስ ይሄንን ስጦታ ከመይሰጣቸው አንዱ አንተ ተሆናለህ። ከጎናቸው ያለውን ሰው ተናገሩት ዛሬ በኢየሱስ ስም በሉ። የመንፈስ ቅዱስ ስጦታዎች ተቀብዬ ወጣለሁ። በኔ ህይወት ላይ የመንፈስ ቅዱስ ስጦታዎች በኃይል ይገለጣሉ። እንደተናገራችሁ ይሁንላችሁ። እንደተናገራችሁ ይሁንላችሁ። ለአንዱም በዚያው መንፈስ እምነት እስቲ እምነት በሉ። ሁለት አይነት እምነት አለ። አንደኛው እምነት የእግዚአብሔርን ቃል በመስማት በውስጣችን የሚፈጠር እምነት ነው። እምነት ከመስማት ነው። መስማትም በእግዚአብሔር ቃል ልክ ቃሉን ስትሰማ የሆነ ነገር ይገባብህና እምነት ይገባብሃል። ይሄኛው ግን የሱ አይነት አይደለም። አንዳንድ ሰዎች የሚያምኑትን እምነት ከመሬት ተነስቼ ለምን ብትል አትችልም። 5 ሳንቲም ሳይኖረው 120 ሺህ ሰው የሚይዝ አደረጃ ሰራለው ብሎ ይነሳል። አንዳንድ ሰው አረተው ቢባል አረተው ግድ የለህም ቢባል አይሰማም ሰርቶ ግን ያሳያል። አንዳንድ ሰው ከባን አንዳንድ ሰው በሉቻው በቃ አፍጋኒስታን ለሄድ ነው ወንጌል ለሰብክ ነው ብሎ አረ ግድ የለህም ከዘር ማንዘር ይሄደ የለም ሲባል እዛ ሄዶ ሲሰብክ ታየዋል። ይሄ የመንፈስ ቅዱስ የእምነት ስጦታ ነው። በዘር ማንዘር ማንንም አድርጎት ማያቀውን እንድታደርግ የሚያደርግ የመንፈስ ቅዱስ ስጦታ በኢየሱስ ስም አንተላ The spirit of faith. And ሰው ላይ በኢየሱስ ስም መጣ። አንድ ሰው ላይ በኢየሱስ ስም መጣ። አንድ ሰው ላይ በኢየሱስ ስም መጣ። የእምነት መንፈስ በሉ ባካጅ። ድገሙና በሉ። ቁጭ በሉ። ሌሎቹን 9ን እንቀጥላለን ከሰዓት በደንብ እንታስቡ ነው መፈልገው። በገንዘባችሁ ሰርታችሁ ለፍታችሁ በገንዘብ የምትወጡበት ከፍታ አለ። ገንዘብ ከፍታ ያስወጣል ባይዘው። በእውቀታችሁ በPhDያችሁ በትምህርታችሁ የምትወጡበት ደግሞ ከፍታ አለ። በዘመድ በኮኔክሽን ደግሞ የምትወጡበት ከፍታ አለ። ያለቀባት ግን የማትወጡበት ሌላ ከፍታ አለ። እሱን ከፍታ በገንዘብ አይቻልም፣ በዘመድ አይቻልም፣ በኮኔክሽን አይቻልም፣ በብልጣብልጥነት አይቻል። ያ ከፍታ የተዘጋጀው ለቀባት ብቻ።
ዛሬ እናንተ ተርባችሁ ከሮብ ጀምሮ እዚህ አደረራችሁ ረሃብተኞች በጌታ በኢየሱስ ስም እዛኛው ከፍታ ላይ ተወጣለ በናዝሬቱ በኢየሱስ ስም ያኛው የቅባቱ ከፍታ የእግዚአብሔር ምህረት ከፍታ የእግዚአብሔር ጸጋ ከፍታ በናዝሬቱ በኢየሱስ ስም ዛሬ ተወጣላችሁ አሜን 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 ወጭ ባሉ ለጌታ ክብር አጨብጭቡ